እኔ በስ ከዚህ በኋላ አምላኬን አገለግላለሁ አምላኬን አገለግላለሁ በፊታችን እዚህ መጥሻል እዚህ ቤት አው መጣለሁ ትመጪ ነበር እ ስካውት ወጨርሽ እዚህ ቤት አው የዛሬ ሳምንት በባንቴ ተነሳ ፌስቡክ ላይ የሆነው ነገር ሰምተን እኔና ወገኖቼ ለአራት ሆነን ተራራ ወተን ነበር ተራራ ወተን ጾም ጸሎት ቆይተን ከዛ ቀጥታ እግዚአብሔር ከኛ ጋር ካለ እስቲ አንድ ነገር ያሳየን ከዚህ ስንወርድ ብለን ተወራርደን ከተራራ ስንወርድ ከተወለደ ለቤቱ የመጀመሪያ ልጅ የተባለው ምስት አግብቷል ልጅ ወልዷል ግን ጆሮ አይሰማም አይናገርም ከዛ እናትየው ከተራራ ጋር ከተራራ ከኛ ጋር ወረደች እኛ የዛ ቤት የሰውየው እናት እንደሆነች አናቀም ከዛ እስቲ ምን አለበት ቤት የገብታችሁ ውጡ አለች እኔ አወጡ ከአረካ ነው እኔ የመጣው ከወላይታ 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 አረካ ነው የመጣው እና የወጣ ነው ደግሞ ጋሮ ተራራን የሚያካለ እንኳን በእኔ አቅም እኔ እንጃ እኔ በመንፈስ ቅዱስ ኃይል ነው የወጣው እና ከዛ ከዛ ስንወርድ ሰው አባትየው ደግሞ የሆነች ላም ይዘው ነበሩ ላሚቷን ለቀቁና እስቲ ባዶ ንጹህ ውሃ በቤቴ ተግመጥምጣችሁ ውረዱ አሉ ውጡ አሉ እሺ ብለን ገባ ስንገባ ይሄ ጆሮ የማይሰማው ሰውዬ እኛ ስንነጋገር አይኑን በእኛ ላይ ያፈጣል ከዛ ከጎኔ ያለው ወንድም አይኑን አወጣብን ምንድን ነው አለ አባትየው ቀስ ብለው ጆሮ እኮ አይሰማም አለ በኢየሱስ ክርስቶስም እኛ ተራራ ወተን በሱ ፊት ወድቀን የወጣ ነው በሐዋርያው እስራኤል ስም ነው ለሱ ብለን ነው የወጣ ነው በጣም ነው የምንወደው እውነት እኔ ከአንዱ ልጄ በላይ ነው የምወደው በእግዚአብሔር ፊት ነው የምናገረው ከአንድ ልጅ ወንድ አለኝ ከሱ በላይ አመንክም አላመንክም ሐዋርያው እስራኤል መንፈስ ቅዱስ ያስረዳ ትወጂኛለሽ በጣም እኔ ከማንም በቃ ተይ አሁን ደቀላ ነው እስቲ አሜን እኔ በጣም ገርሞኛል እናት ናቸው እናት ናቸው ጌታ እንግዲህ ሰው አለው እኔ እንግዲህ እባካችሁ ጸልዩ ብዬ ለእነሱ አላወጭኩም የሚባለው ወሬ ሰምቶ እነሱ ሊጸልዩ ወጥቷል የሚገርም ነገር ነው እግዚአብሔር እንደዚህ አይነት እናቶችን አስቀምጧል ኮላ የምጸልዩ እስቲ አሜን ስለዚህ ውጊያኛ ነው ዋጋ እግዚአብሔር ይዋጋል ጌታ ይነሳል አሁን በጣም የገረመኝ ልንገርሽ አንቺ ትወጂኛለሽ በጣም በጣም የገረመኝ ልንገርሽ አልከሰርሽም አሜን በኢየሱስ ስም አሜን አልከሰርሽም አሜን ዘርግና እጅሽ መሰረት መሰረት ታማለች አይደለም በጣም ታማ ልጅሽ ናት ቆይ ልጅሽ ናት የመጀመሪያ ልጅ ነው ያው ተፈውሳለች አው አሜን በኢየሱስ ስም ሃሌሉያ የሰማሽ ነው እስቲ አሜን አሜን ለዛ ነው አልከሰርሽ መልኳት አሜን አሁን ደግሞ ከዚህ በኋላ እንዴት እንደምትወጂን ታየ በኢየሱስ ስም እኔ አሜን ያው በእግዚአብሔር ፊት እንደው ቀኗ ሆኖ ብትሞትም አንተን ልረሳ አልችልም አሜን እ በእግዚአብሔር ፊት ነው ያው እህቴ ያለች እሷ ጋር ነው ያለው ቆይ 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 እሺ ስሚን እሺ እጅሽን ያርግን እግዚአብሔር ሆይ እግዚአብሔር ሆይ አንተ አንተ ተዋበችን ተዋበችን ማነው ስምሽ ተዋበች በኢየሱስ ተዋበች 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 እርግጠኛ ሆኜ እናገራለሁ ይሁን ስምኛ አሜን ዋልሽ ዋምጭስ እኔ ባንቺ ላይ ግፊት እንዴት ይመጣል እስቲ አይመጣም ለሰለ ዛሬ ማታ እንዲህ ሆነ ግፊት ይነሳል ሱካር ይነሳል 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 ይሁንሽ ቆይ ያንቺ ሐሳብ ጨርሽ እና ያ ልጅ አይኑ ጆሮ ተፈወሰ አው ከዛ በኋላ ቤታቸው ገባንና አሁን ተነጋገረንኛ አራታችን የእግዚአብሔር እጅ በእኛ እንዳለ አውቀን እንሄዳለን እንጸልይ ተባባልንና ጸለይን ገሱባ አንተ ሄደ ገሱባ ተከትዬ ሄጀ ከገሱባ ደሞ ሆሳና ሄርክስባል እኔ እዛ ቀረውኝና ዘይት ገዝቻለሁ ከዛ ያቺን ዘይት አወጣውና ጸልየን በጆሮ ላይ ጨመርንና አሁን ስሙ አድማሱ ብለው አባትየው ነገሩ ወንድም ማርቆስ የሚባል እዚ ነገ ለትምርት ይመጣል ለስልጣና ካረካ ማለት ቀስ ብሎ ሄዶ እግሩ ስር እንዲ ብሎ አድማሱ አበይ አለ በኢየሱስ ስም በቃ ህዝቡ እንዴት ከዛ ተራራ ስር እንዴት እንደወጣ በቃ እግዚአብሔር አለ ነው
ካራቱ ማዘን ያለውን ጉቶ ከእስራኤል ፊት ይነቅላል። ይሄንን ደሞ እናምናለን። እንኳን እስራኤል ኢየሱስንም አልተቀበሉትም። አንተን የቀባ ኢየሱስ ነው። የሱ ተወካይ ነኝ። ግን ዋናውንም አልተቀበሉትም። እነት ነው። ስለዚህ የሚቀበሉ ይቀበላሉ። ከፊት ከኋላ ጉቶ ደሞ ይነቀላል። ይሄንን እግዚአብሔር ተናግሮናል። አሜን። ጉቶ ይነቀላል። አንተ አሁንም ምድርቱን ትወርሳለህ። አሜን። ምድርቱን አሜን። ሰባቷን ክፍለ ዓለማትን ትዞራለህ፣ ትወርሳለህ። እኛም ባንተ ጎን እንሆናለን፣ እንጸልያለን። ለዘላለም እስከምሄድ ወደ ጌታ እስከምሰበሰብ ጉልበቴ ላንተ አይደክም። ሃሌሉያ። እና በእምነት ሰይጣን ሲፈትነኝ በሁለት ወር የሞስደውን የስኳር መድኃኒት ለአንድ ወር የሁለት ወሩን ለአንድ ወር ነው የሰጠኝ የሚሰጠኝ ማለት ነው። ቀደም የትኛውም ቀጠሮ ያላችሁ ስትል ለ30 ቀጠሮ ነበረኝ። ይሄንን ባንድ ወር የሁለት ወሩን ካልዋትሽ እንቢ ካለሽ ወደ መርፌ ብለውኛል። እንኳን የመርፌ እሱንም አራግፋለሁ ብዬ ይዤ ነው የመጣው። ስለት ነው አመናቲማ ለጦሶ ደሞ አሁን መሰረት እነዚህ ከመጣው በኋላ ነው የመጣችሁ። ስለት ነው አሁን አረካናት ያለችው አይኗንም አላየውም። ተደውሎልኛል በጣም ደክማ መታለች ሲባል እኔ አልኩኝ የመጣሁት እዚህ ጋር ሰርግ ተጠርቼ አይደለም የመጣሁት ወደሱ ነው። ምንም ትሆን ብትሞትም የራሷ ጉዳይ ነው፣ ብትድንም የሱ ጉዳይ ነው። አያገባኝም። ምስክር ናት እሷ። እኔ አያገባኝም ከሞተች እዛው ሰብስባት። እኔ ግን እሱ ደጅ ነኝ ያለው ብዬ ነው የመጣሁት። የመጨረሻ ሰዓት ነው። ነገ ጠዋት ሊሄድ ነበረ። ጌታ አግኝቶኛል። ሃሌሉያ። እስቲ አሜን። እንደገና ደግሞ አንድ መስክረትም አለኝ። እሺ። አባሳ ኮንፈረንስ ላይ አንተ የሄድክበት ቦታ የትም ነው የሚሄደው። አንተ አታውቀኝም፣ ያው ህዝብ መሃል። እኔ ግን አውቅሃለሁ፣ እከተልሃለሁ። የትም ብትሄድ እስራኤል፣ እውነት እውነት፣ እንደው ምንም በለኝ አረካ ሄደ 8 ሰዓት ላይ ካረካ ወጥተ ስትመጣ እኔ በአባዱላ አንተን ተከትዬ እዛች ቢሮ በር ላይ የእግዚአብሔር ሰው ጦሳ ሰው ታናሳይ ሲክ ይያልኩ አንተ ስከተል ነበር። እውነት ጦሶ ልጄ ነው፣ ወንድ ልጅ አንድ ነው ያለኝ። ዩኒቨርሲቲ የገባ አመት አዋሳ አንተ ጋር ሄድኩኝ። አሁን 22ኛ አመቱ ነው። የመውጣትና የመውረስ አመት የምን መሪ ቃል ነበረ አዋሳ ላይ። ከዛ ቲሸርት እንዲህ ስትወረውር ደረቴ ላይ ወደቀች። ወሰድኳት። ያቺን ወስጄ ለልጄ ሰጠው። አንተ ቀጥታ እኔ የተቀመጥኩበት አቅጣጫ መተ እንዲህ አላገኘኝም። በተካበተ ሀብት ውስጥ ትገባላችሁ አልክ። አሜን ብዬ በቃ እንዲህ ቶሎ ብዬ ነው የምቀበለው እኔ የትኛውንም ቢሆን። ከዛ ተቀበልኩ። በሄደ አመት ልጅ ዲቪ ቆረጠ። ከሱ ፊት ያሉት ቁጥር ያለው ሳይወጣ ልጄ ዛሬ አሜሪካ ሎስ አንጀለስ። ዋው! ሃሌሉያ! እውነት ነው። እቺን ልመሰክር ፈልጋለሁ። አሁን ከሄደ 7 ወር ከ2 ቀኑ ነው ከወጣ። እንግዲህ ፍሬውን ገና በብዛት በላሉ አብረን እንበላለ። የጌታ ቤት ስራ ሰራለሁ ይሳካልኝ። ቤት እንደሌለኝ ደግሞ ሸክም ሰጥቼ ወርጃለሁ። እስካሁን በቀበሌ ቤት ነኝ። ቀበሌ ቤትም አሁን ጫካ ውስጥ የሆነ ቤት ተሰጥቶን ያን ቤት ትለቃላችሁ አዎ ተብሏል። ቃል አውጣልኝ። እኔ ያችን ቦታ መልቀቅ አልፈልግም። በሩም አያስገባኝም። የእግዚአብሔር መንፈስ ያያል ታያለ። ቤቷን ጨርጨ መዘብዘፊያ በእኔ ላይ አድርጌ ነው ማድረው። እንደምታዩኝ ሰውነቴ ወፍራም ነው፣ ግን ጌታ አለኝ። እስቲ አሜን። የመጀመሪያው ማለት ነው ይሄ በጎንሽ ያለው ነቢ አንተኔ ይባላል። ኢየሱስ ልክት ይያለሽ። እሺ። እንግዲህስ እንደለመድሽው እኛ ሁሉ ቦታ ስንሄድ ኮንፈረንስ ሚዞሪ ኮነ ማለት ነው። የመጀመሪያው ከዛሬ ጀምሮ ወይ የነ ማኪና አለ ወይ የነሱ ማኪና አለ። ቆይ ያዛት እደግማለሁ። እ ምን አልሽ? ማነኝ? አዎ
በሰው ፊት ደሃ ባንተ ፊት ባለ ጸጋ ሳይ ቆይ ስሚ ቆይ ገና ጨምራለሁ ሁለተኛ ነገር አዲስ አበባ ሰኞ መጣሽ ማክሰኞ መጣሽ ሮብ መጣሽ የሚወዳት እህቴ ሙሉ እዚህ ቦታ አለች ብትፈልጊ እኛ ቤት ነው የምታድሪው ብትፈልጊ ማነው ቆይ አልጨረስኩም ብትፈልጊ ማነው ለአንድ ቀን ሆነ ለአንድ ወር ሆነ ጌስት ሃውስ በነፃ በቃ ተኔ ወይ ጎስማ ፈልጋ የመጣሁት ሀሳብ ነው በኢየሱስም በእውነት አወጡን ታውቋታላቸው አወጡን ከአረካ ነቢይ አወጡ ለእሷ እንዲህ ብያለሁ ምን አንሰ ከሐዋርያው እስራኤል አፍ ስለ ጌስት ሃውስ ሳልሰማ አልሄድም በቃ አልሄድም ምንም ይሁን ምንም ጌስት ሃውስ ለእኔ ባዳ አይደለም ቤቴ ነው እኔ ቤቴ ነው አሹ ግድክና ኦሳይ ስና ኡራይ ሚሃራይ ሚሳው የሱሳ አኔ ነው ዋቶ ጌታ መልካም ነው ሰማሽ አይደለ አዎ ጌስት ሃውስ ቋንጭ ብትፈልጊ ነው እኔ እኮ የማራው ማለት ነው በመኖሪያ ቤት አዎ በቃ ምን ልበልሽ እሺ ከአንቺ አስታውቅሻለሁ ያው አንቺ እናት ነሽ እናት ነሽ እጅሽ ናምጭ ጸጋ ያገኝሽ ታረክሽ ይቀየር ክፉ አገኝሽ በኢየሱስ ስም ስልክ ኢየሱስም ኢየሱስም ያሽ